ህፃን እንደ ልጅ አስብ ነበር ወተት ተጣጣ ነበር እንቦቆቁላ ነበርኩ አዋቂ ሲሆን ደሞ ተጠጥረ ያለ ምግብ መብላት ሲጀምር እንደ አዋቂ አስባለሁ ነው በሂደት ውስጥ የራሳችን አይምሮ ጸጋ የራሳችን የሞራል ለእና ተጠቅመን ራይት እና ሮንግ መለየት አለብን አያችሁ ያው ሁላችንም ስናደግ በተለይ በክርስቲና ኮሚኒቲ ለእስራኤል በጭፍን እንድንደግፍ ተደርገን የተማርነው እኔ ነግሬያችኋለሁ በቤተክርስቲያን ያደግኩት በዲቁና አገልግያለሁ የእስራኤል አምላክ የእስራኤል ቅዱስ የእስራኤል ብሩክ ይያልኩ ነው ያደግኩት ለእስራኤል ጭፍን የሆነ አመለካከት ነው የነበረኝ ነገር ግን የሚደረገው ነገር ህፃናትን ኢንዲስክሪሚኔትሊ በመግደል ህፃናትን በመጨፍጨፍ የኔ አምላክ የኔ ፈጣሪ ለህፃናት የሚራራ ለንጹሃን የሚራራ ለተጎዱ ለተገፉ የሚራራ እንጂ የሚጨክን ህፃናትን በጅምላ ግደል ከብቶችንም ሳይቀር ግደል እንስሳትን ሳይቀር ግደል የሚል እንደወረደ ተተርጉሞ እንደወረደ የሚተገበር መንፈሳዊ አባት ወይ መንፈሳዊ አምላክ የለኝምና ኔታንያሁ ቤንያሚን ኔታንያሁ የእስራኤል ጠቅላይ ሚኒስትር የተናገረውን ይዤ መጥቼ ነው ዛሬ በተግባር ምድር ስለወረደ ፓወርፉል የሆነ ሰው ስለሆነ ፓወርፉል የሆነ ሰው ወታደር አዞ ሚሳኤል እየተኮሰ ኒክለር ይዞ ታንክ ይዞ ህፃናትን ወደ መግደል የወረደ በዛ ደረጃ ፓወርፉል የሆነ ሰው ስለሆነ የሱ ንግግር ይዘን አንዳንድ ነገሮች እንድንነጋገር ፈልጌ ነው። ዝግዜ የሚጠቅሰው ይሄ የአማሌክ ቲዮሪ ይባላል። አማሌክ ቲዮሪ እንግዲህ በመጽሐፍ ቅዱስ ያደጋችሁ የምታውቁት አንደኛ ሳሙኤል ቀዳማዊ ሳሙኤል ምዕራፍ 15 ቁጥር 3 ላይ የተጠቀሳል ነው ላንብብላችሁ ምንድነው የሚለው እንግዲህ ሳሙኤል ነው ሳሙኤል በወቅቱ የእስራኤል ንጉስ ለነበረው ለሳኦል የሚነግረው ነው እግዚአብሔር እንዲህ አለ አሁንም ሄደህ አማሌቅን ምታ ያላቸውንም ሁሉ ፈጽመህ አጥፋ አትማራቸውም ወንዱንና ሴቱን ብላቴናውንና ህፃኑን በሬውንና በጉን ግመሉንና አህያውን ግደል ህፃኑን ግደል በሬውንም ግደል ግመሉንም ግደል ይሄ አማሌክ የአማሌክ ቲዮሪ ነው እስራኤል መሪዎች 1948 ዴቪድ ቤንጎሪዮን እስራኤል የምትባለው ስቴት ኢትኖ ሪሊጂየስ ስቴት ከተቋቋመች ጀምሮ የሚጠቅሱት ጥቅስ ይህን ነው አንደኛ ሳሙኤል ምዕራፍ 15 ቁጥር 3 የአማሌክ ቲዮሪ ይባላል አማሌቃውያን የተባሉት ፍልስጤሞች ናቸው እግዚአብሔር እንዲህ ብሎናል ህፃናትን ግደል ብሎናል እግዚአብሔር ሁሉንም በግም ግደል ብሎናል አህያ ድመት እንዳይቀር ቤዚክሊ ጄኖሳይድ ፈጣሪ እግዚአብሔር የሰው ልጆች ፈጣሪ እግዚአብሔር ጄኖሳይድ አዟል እያሉ ፈጣሪ እግዚአብሔር ሁሉንም በእኩልነት የፈጠረ ለሁሉም በዕለተ ዓርብ የተሰቀለ እግዚአብሔር ክርስቶስ ኢየሱስ ፍልስጤማውያንን አማሌቃውያንን ህፃናት ሳይቀሩ በጎቻቸው ሳይቀሩ ከብቶቻቸው ሳይቀሩ ሁሉንም ግደል ብሏል። ቀዳማዊ ሳሙኤል አንደኛ ሳሙኤል ምዕራፍ 15 ቁጥር 3 እያሉ ነው የሚጠቅሱት ኔታንያሁ ተመልከቱ እንግዲህ ይሄ ነው በተግባር ምድር ላይ ህፃናት ሲገደሉ ጋዛ ሲቲ በቦምብ ስትነድ ህፃናት ሲታረዱ ያየ ነው ይኸውላችሁ ሐማስ ለሚያደርገው ጀስቲፋይ አላደርግ ሐማስ አሸባሪ ነው ጀስቲፋይ የሚደረግ ድርጊት አለ እሱም ህፃናት ገሏል ነገር ግን ኃላፊነት ሊሰማው የሚገባው ስቴት ማለት ነው እንደ አንድ መንግስት የተቋቋመ ሁሉንም ዜጎቹን በእኩልነት ማየት ያለበት ስቴት 20% የሚሆኑ ዜጎቹን ነገዳዊ ማንነታቸው አረብ ነው ሃይማኖታዊ ማንነታቸው እስልምና ነው ብሎ እነሱን አግልሎ ሀገሪቱ የአይሁድ ነገድ የአይሁድ እምነት በዛ ምትጠራ ጂውሽ ስቴት ናት ብሎ በብሔርተኝነት
መንግስት አቋቁሞ ህፃናትን ለመግደል ነው መጽሐፍ ቅዱስ ነው የሚጠቅሰው። አንደኛ ሳሙኤል ምዕራፍ 15 ቁጥር 3 ይላል በፈጣሪ ስም የዘር ፍጅት ይፈጽማል፣ በፈጣሪ ስም ህፃናት ይገላል፣ በፈጣሪ ስም ከብት ይገላል፣ ሴቶችን ይደፍራል፣ ህዝቦችን ደሃ ያደርጋል፣ ህዝቦችን ወደ ሲና በረሃ ወደ በረሃ የውሃ ጥም ወዳለበት ምንም ነገር ወደሌለበት ያባራል፣ ሬፊጂ ካምፕ ያስቀምጣል፣ ኢንክሌቭ ያደርጋል፣ ካርፔት ቦምቢንግ ይፈጽማል በፈጣሪ ስም። እኔና እናንተ ያለን ፈጣሪ እንደዛ ነው? ህፃናትን የሚጨፈጭፍ ነው? ለህፃናት የማይራራ ጨካኝ ፈጣሪ ነው? እስቲ እንደዚህ አይነት ፈጣሪ ነው ያለን ምትሉ ቁጥር አንድ ጻፉ። የለም እኛ የእኛ አምላክ የሚራራ ሩህሩ፣ የህፃናት መከታ፣ የእናቶች መከታ፣ የድሆች መከታ እንጂ ጨፍጫፊ ገዳይ አይደለም ምትሉ ደግሞ ቁጥር ሁለት ጻፉ። ቴንኪው። የኔ ፈጣሪም ህፃናት ላይ የሚጨክን ጨካኝ አራጅ አይደለም። እንገራችሁ የአማሌክ ቲዮሪ አማሌቃውያን የተባሉ ፊልስጤሞችን ይህ ነው የጠቀሰው። እንግዲህ ኔተናሁ ቤንያሚን ኔተናሁ አንደኛ ሳሙኤል ምዕራፍ 15 ቁጥር 3ን ጠቅሶ ሳሙኤል ነቢዩ ሳሙኤል ለሳኦል እግዚአብሔር ልኮት እንዲህ ብሏል፣ አሁንም ሄደህ አማሌቅን ምታ፣ ያላቸውንም ሁሉ ፈጽመህ አጥፋ፣ አትማራቸውም። ወንዱንና ሴቱን፣ ብላቴናውንና ሕፃኑን፣ በሬውንና በጉን፣ ግመሉንና አህያውን ግደል። ይህን ነው የሚሉት። ይህን ጠቅሰው ሕፃናትን ግደል ብሎኛል። አማሌቃውያን ለእኛ ፍልስጤማውያን ለእኛ ያደረጉትን አንረሳም፣ እንበቀላቸዋለን፣ እናጠፋቸዋለን። በሬያቸውን እንገላለን፣ በጋቸውን እንገላለን፣ ህፃናቶቻቸውን እናጠፋለን፣ ዘራቸውን እናጠፋለን። ይሄንን እየጠቀሱ በፈጣሪ ስም ወንጀል እየሰሩ ነው ያሉት። የእኛ ፈጣሪ እንደዛ አይደለም። የኛ ፈጣሪ በዕለተ ዓርብ ለሁሉም ለፍልስጤማዊውም፣ ለግሪኩም፣ ለአይሁዱም፣ ለሁሉም የተሰቀለ ሁሉንም በኩል የሚያይ ለሁሉም የሚራራ እንጂ በዘር ለይቶ በነገድ ለይቶ ይሄን ነገድ አጥፋው፣ ይሄ ነገድ መጥፋት አለበት፣ አማሌቃዊ ፍልስጤማዊ መወገድ አለበት፣ ፍልስጤማዊ መጥፋት አለበት የሚል አምላክ የለንም። ስለዚህ ይሄ ኤትኖ ሪሊጂየስ የሆነ ስቴት እስራኤል የሚባል በብሔርተኝነት የተቋቋመ ለዛ ነው። በእኛ ሀገርም ይሄ ብሔርተኝነት ሂዶ እንደ እስራኤል ነው የሚያደርገው። ወደ ፋሽዝም፣ ወደ ጀኖሳይዳል ስቴትነት ነው የሚቀየረው። ኦሮሚያ የኦሮሞ ነው የሚለው አስተሳሰብ ሂዶ አይተነዋል፣ መሬት ላይ ምን እንዳደረገ። በወለጋ በአርሲ አማሮችን በነገዳዊ ማንነታቸው ምን እንዳደረገ አይተናል። ስለዚህ ይሄንን ነው መረዳት ያለብን። የብሔርተኝነት ፍጻሜው እንዲህ አይነት ፈጣሪን ያለመፍራት፣ እንዲህ አይነት ጭፍጨፋ፣ ህፃናትን ወደ መግደል የለየለት ፋሽዝም ውስጥ ነው የሚገባው። ምንም አድርገ የምታሽመነው ምን አይደለም። የስቴቱ ቺፍ ነው እንግዲህ የስቴቱ ቺፍ ቤንያሚን ኔታንያሁ የአማሌክ ቲዮሪ አንደኛ ሳሙኤል ቁጥር 15 ምዕራፍ 15 ቁጥር 3ን ጠቅሶ አማሌቃውያንን በሙሉ አጥፉ ብሎኛል ፈጣሪ፣ ህፃናቶቻቸውንም ግደል፣ ከብቶቻቸውንም ግደል፣ ምንም እንዳታስቀር ብሎኛል፣ ያን አደርጋለሁ እያለ ካርፔት ቦምቢን በጋዛ እየፈጸመ ዛሬ የፍልስጤም አባቶች ህፃናቶቻቸው እየታረደ ከ3000 በላይ ህፃናት ሙተዋል። ወደ ሲና በረሃ እያባረሯቸው ነው። ካርፔት ቦምቢንግ በሙሉ እየጨረሷቸው ነው። ይሄ ነው የብሔርተኝነት መጨረሻው። የብሔርተኝነት መጨረሻው አሁን እስራኤል ፍልስጤማውያን ላይ የምታደርገው ነገር ነው። ህፃናትን መግደል፣
دهان ما تفات بيتوچن ما فرارس اندي ياله نغرن نو انيا اندسو وي ار هيومنز فيرست مالت علب انيا يسو لجوش نن مجمريا وي ار هيومنز فيرست كله نغر كسونت بهالا كله نغر كسونت بهالا حصاناتن يجدلك ሰውነይ ለተለኛ አትችልም ህፃናትን ይያረርክ በምንም ነገር ጀስቲፋይ ማድረግ አትችልም መጽሐፍ ቅዱስ ተጠቅሳለ እንዴ መጽሐፍ ቅዱስ ተጠቅሰ ያማሌክ ቲዮሪ ብለ ጽፈ ፈጣሪ ህፃናትን ግደል ብሎኛል ብለ መጽሐፍ ቅዱስ እየጠቀስክ ህፃናትን የምትገድል ስቴት እንግዲህ እስራኤል ነው he is the chief of the israel state the jewish state benjamin netanyahu ይባላል he is the chief يا عمالك تيوري عمالك عويانن قدلو بلوني الفتاري هتعناتو تشاچون قدلو بلاتيناو تشاچون قدلو كبتو تشاچون قدلو بلوني ال متعافة سامويل كداماوي مئرافة سرامس قطر سوستان ببيلا اين ميلي بينامين نتنهونو ዋናው ጠቅላይ ሚኒስትር ማለት ኒክለር የታጠቀ ሚሳኤል የታጠቀ የአሜሪካ ድጋፍ ያለው እዚህ ጋር ነው ያለን አየ ይሄንን ነው መታገል ያለብን የኛ ትግል የግሎባልም ትግል ነው አያችሁ አሜሪካ ለምንድን ነው ቲፒኤልኤፎችን ስደግፍ የነበረው ለምንድን ነው CNN ማን ኢሳያስ አፈወርቄን እንደ CIA ኤጀንት አድርጋ ያደረገችው የሚሊዮን መመርመር ትችላላችሁ አያችሁ ከላይ ከላይ የብሔር ፖለቲካ ጥሩ አይደለም ልትል ትችላለች አሜሪካ በውስጥ ነው ውስጥ ግን እንደ እስራኤል ያለ ብሔርተኛን ደሞ ስደግፍ ታያላችሁ የብሔርተኝነት ጥጉ the Jewish state አሁን እስራኤል የሚባለው ብሔርተኝነት መጨረሻው ህፃናትን መግደል ነው ብሔርተኝነት መጨረሻው ጀኖሳይድ ነው የኦሮሞ ብሔርተኛ ያማራን ህፃን አልገደለም እንዴ ገለዋልኩ የኦሮሞ ብሔርተኛ አውራ ጎዳና የሚባለው የሸዋ የምንጃር ከተማን ያደረገው እኮ ልክ አሁን በአማሌክ ቲዮሪ እስራኤሎች አማሌቃውያንን ሚኒንግ ፍልስጤማውያንን ያደረጉት ኤግዛክትሊ ዘ ሴም ቲንግ ነው ያደረገው የኦሮሞ ብሔርተኛ አውራ ጎዳና ላይ ጎስት ታውን ነው ያደረገው ድመት ነው የገደለው ከብት ነው የገደለው ህይወት ያለው ነገር በሙሉ ነው ያጠፋው the same thing the jewish state ethno fascist state genocidal state ፍልስጤማውያንን በጋዛ carpet bombing እየፈጸመ carpet bombing ህፃናትን ያረደ አንቀበለውም አንፈልገውም እንዲህ ያለ ነገር ከሰውነት ውጪ ነው ይሄ ኢሰባዊነት ነው አንፈልገውም ህፃናትን እየገደልክ እንደ ስቴት መቀጠል አትችልም ጀኖሳይዳል ፈጽሞ አትችልም ቤንያሚን ነትንያሁ ጀኖሳይዳል ስፒሽ ነው የተናገሩ መጽሐፍ ቅዱስ ጠቅሶ አማሌቃውያንን እናጠፋለን አማሌቃውያን ማለት ፍልስጤማውያን ናቸው ምን እንዳለ ልንገራችሁ መልሼ ልንገራችሁ ቲዮሪው የአማሌክ ቲዮሪ አንደኛ ሳሙኤል ምዕራፍ 15 ቁጥር 3 ምን እንደሚል ልንገራችሁ እነሱ እንደወረደ ይያዙ ጀኖሳይድ የሚፈጽሙበት አሁንም ሄደ አማሌቅን ምታ ያላቸውንም ሁሉ ፈጽመህ አጥፋ አትማራቸው ወንዱንና ሴቱን ብላቴናውንና ህፃኑን በሬውንና በጉን ገመሉንና አህያውን ግደል ታብታባርጉ ታብታብ ኮፒ ሊንክ አርጉ ታብታባርጉ ህፃናት ግደል የሚል ነው
እንግዲህ አስቡት ፋሺዝሙ እዚህ ነው የደረሰው የእስራኤል ፋሺዝም የእስራኤል ጄኖሳይድ እዚህ ነው የደረሰው ነግሬያቸዋለሁ እኔ ልጅ ሁኜ ዘለት የእስራኤል ደጋፊ ነበርኩ በቤተ ክርስቲያን ያደግኩት ሁሉ ነገር ለእስራኤል እንዲደግፍ ስለ እስራኤል ጥሩ ነገር እንዳወራ ብቻ እየተማርኩ ነው ያደግኩት ነገር ግን አሁን የሚያደርጉትን ስታይ ህፃናትን በመግደል ፍልስጤማውያንን በሙሉ በማጥፋት ካርፔት ቦምቢንግ በመፈጸም እንዲህ ያለ የጀኖሳይዳል ኢንቫይሮንመንት ፈጥሮ በፍጹም ሊደግፈው አልችልም ከህሊናዬ ጋር ከሞራሌ ጋር ፈጽሞ የተቃረነ ነው ፈጽሞ ማለት ነው የኔ ፈጣሪ የኔ እግዚአብሔር እኔ ማመልከው እኔ መወደው እኔን የጠበቀኝ እኔን እዚህ ያደረሰኝ የኔ ጌታ ህፃናትን የሚገል አይደል ለህፃናት የሚራራ ነው የኔ አምላክ በሬዎችን ግመሎችን ኢንዲስክሪሚኔትሊ ጨፍጭፍ የሚል አይደለም ፍልስጤማውያንን ጨፍጭፍ አማሌቃውያንን ግደል የሚል አይደለም እንደዛ አይነት ገዳይ ግድያን ዘር ፍጅትን ፕሮሞት የሚያደርግ የሚያበረታታ አምላክ የለኝም ፈጽሞ የለኝም የኔ ፈጣሪ እንደዛ አይደለም ፈጽሞ I am a human first. እኔ መጀመሪያ ሰው ነኝ። ነገዳዊ ማንነቴን ከማወቄ በፊት ሰው ነኝ። I am human first በሉ እዚህ ጋር። I am human first በሉ እዚህ ጋር እስቲ። I am human first በሉ። የባለፈው እኮ ጥያቄ ሰው ነው ወይ ጋላ ብዬ ጠየቅኩት እኮ ይሄ እኮ ነው በቃ ሌላ ነገር አይደለም። ሰው ነው ወይ አይሁድ ብለን ነው የምንጠይቀው አሁን። ሰው ነህ ወይ አይሁድ? ሰው ነህ ወይስ ይሁዳ ነህ? ሰው ነህ ወይስ ጁስ ስቴት ነህ? ይሄ ነው ጥያቄያችን። ሰውነትን እየመረጡ አይደለም። ለነሱ አማሌቃውያን ፍልስጤማውያን ሰዎች አይደሉም። መገደል ያለባቸው መጨፍጨፍ ያለባቸው መጥፋት ያለባቸው ናቸው። ለነሱ ለነዚህ ለፖለቲካል ኦፕሬቲቮቹ ነው። ሁሉም እስራኤላዊ ፍልስጤም ይጥፋ አይልም። ከእስራኤልም ተቃዋሚ መጥቷል በነገራችን ላይ አይሁድም አይሁድም በተለይ ኦርቶዶክሶቹ ኦርቶዶክስ ጁሽ እውነተኛ አማኞቹ እንደወረደ የማይተረጉሙት ፈሪሃ እግዚአብሔር ያላቸው ፈጣሪን የሚያቁቱ ይሄ ዛዮኒዝም ማለት ነው። ዛዮኒዝም የሚል ብሔርተኝነት ለዛ ነው ብሔርተኝነት ሂዶ ሂዶ ወደ ፋሺዝም ነው። አሁን ይሄ አማራ ብሔርተኛ የምትለው ጊዮናዊነት ጊዮናዊ ነኝ ጊዮን ጊዮን የምትለው ሂዶ ሂዶ ኦሮሞን መጨፍጨፍ ነው። ኦሮሞን ወደ ማዳጋስካር፣ ኦሮሞን ወደ ኬንያ፣ ጉራጌን ወደ ኤርትራ እንደዛ ነው። ጉራጌን ወደ ኤርትራ፣ ኦሮሞን ወደ ማዳጋስካር። ይሄ ነው የአማራ ብሔርተኝነት መጨረሻው። ፋሺስት ነው እየነገርኩ። ስለዚህ እኛ ብሔርተኛ የሚባለውን እንደ ፊሎሶፊ አንፈልገውም፣ እንቃወመዋለን። ዘረኛ ነው፣ አጥፊ ነው፣ ህፃናት ገዳይ ነው፣ ጨካኝ ነው፣ ክፉ ነው፣ ጸረ ክርስቶስ ነው፣ ጸረ እግዚአብሔር ነው ምንለው፣ ጸረ አላህ ነው ምንለው አንፈልገው። እሳና አማሌክ ቲዮሪ ብለው የአማሌክ ቲዮሪ ብለው ቤዚክሊ የጄኖሳይድ ቴሲስ ነው የጻፉት ጽዮናውያኑ ዘዛዮኒስት ማለት ነው። የዛዮኒስት አሸባሪዎቹ ጽዮናውያን የሚባሉት የአማሌክ ቲዮሪን ጄኖሳይዳል ቴሲስ ጽፈው ላምብላችሁ ቃል እየጠቀሱ እንግዲህ የዛዮኒስቶቹ ቺፍ በጅሮንድ ቤንያሚን ኔታንያሁ ነው። አት ዚስ ፖይንት ምንድን ነው ያለው? በቀደም ዕለት እኮ ነው፣ በቀደም ቱ ዴይስ ኤጎ ፈጣሪ ያዘውኛል ህፃናትን መግደል እችላለሁ ብሎ የጠቀሰውን ጥቅስ ልንገራችሁ። አንደኛ ሳሙኤል ቀዳማዊ ሳሙኤል ምዕራፍ 15 ቁጥር 3 ብሎ የጠቀሰውን ልንገራችሁ። ነቢዩ ሳሙኤል በወቅቱ ለእስራኤል ንጉሥ ለሳኦል እንዲህ አለው፣ አሁንም ሄደህ አማሌቅን ምታ። አማሌቅ የተባሉት ፍልስጤማውያን ናቸው።
እንግዲህ አማሌቃውያን ከግብጽ ከእስራኤል ምድር ወደ አባቶቻችን ኮቴን ኮት ፕሮሚስድ ላንድ ተስፋይቱ ምድር ማርናው ተተወደ መታፈልቀው ምድር ከኢያሱ ጋር እንዳንገባ መንገድ የዘጉብን እነሱ ናቸው አማሌቃውያን ታሪካዊ ጣላቶቻችን ናቸው ስለዚህ ምንድነው ነብዩ ሳሙኤል ለሳኦል የነገረው አሁንም ሄደ አማሌቃን ምታ ያላቸውንም ሁሉ ፈጽማ አጥፋ ያላቸውንም ሁሉ አትማራቸው ወንዱንና ሴቱን ብላቴናውንና ህፃኑን በሬውንና በጉን ግመሉንና አህያውን ግደል እግዚአብሔር ይሄን ይላል ብለህ መታመን ቁጥር አንድ ጣፍ እግዚአብሔር ፈጣሪ የሁሉ አምላክ የሁሉ ፈጣሪ ፈጽሞ ይሄን ሊል አይችልም የምትል ቁጥር ሁለት ጣፍ እግዚአብሔር ይሄን ይላል ህፃናትም ግደል ይላል አማሌቃውያንን ፍልስጤማውያንን አጥፋ ይላል የምትል ቁጥር አንድ ጣፍ ፈጽሞ ፈጣሪ የሁሉ አምላክ የሆነ ፈጣሪ የሁሉም የሰው ልጆች አባት የሆነ ጌታ ይሄን ሊል አይችልም ምትል ቁጥር ሁለት ጣፍ ቁጥር ሁለት ጣፍ ምስጋና ለኢየሱስ ብላ ቁጥራን ይጽፋሉ ተመልከት ኢየሱስን አያቁት ምስጋና ለኢየሱስ ብለው ቁጥር አንድ ይጽፋሉ ኢየሱስ እኮ ለሁሉም ነው የተሰቀለው ለግሪካዊውም ነው የተሰቀለው ለፍልስጤማዊውም ነው የተሰቀለው ለአይሁድም ነው የተሰቀለው ለኦሮሞም ነው የተሰቀለው ለጉራጌም ነው የተሰቀለው ለሁሉም ነው የተሰቀለው አንደኛውን ግደል አጥፋ ህፃኑንም ግመሉንም በጉንም አህያውንም ግደል አንደኛውን የሌላውን ግን አትንካ አንዱን ጫጭው አጥፋ የዘር ፍጅት ጀኖሳይድ የሚያውጅ አምላክ አለን እንደኛ የዘር ጭፍጨፋ የሚያውጅ ፈጣሪ አለን እንደኛ አይምሮአችን አንጠቀምም እንደኛ እንደዛ አይነት አምላክ የለንም የሚራራ ቸር የሆነ ገራገር የሆነ ታሪክ የሚለውጥ ሩሩ አምላክ ነው ያለንኛ ገዳይ አምላክ የለንም አራጅ አምላክ የለንም ጨካኝ አምላክ ህፃናት ምንም የማያውቁ እንቦቆቅላዎች ነፍስ ያላወቁ እነሱን ግደል የሚል አምላክ የለንም ከብት ግደል የሚል እንስሳ ግደል የሚል አምላክ የለንም የሞራል ልዕልና የሰጠን ርኅራኄ ያስተማረን አረማዊነትን ፓጋናዊነትን እንድንቃወም ከእሱ እንድንርቅ ያስተማረን ጌታ ነው እኛ የምናውቀው እሱን ነው የምናውቀው እሱን ነው የምንከተለው የእኛ ፈጣሪ ሩህሩ እንጂ ጨካኝ አይደለም አዳኝ እንጂ ገዳይ አይደለም ሰብሳቢ እንጂ በታኝ አይደለም ሰውነትን ፕሮሞት የሚያደርግ የሰው ልጅ ነው ያለው ክርስቶስ ራሱ ማንካይንድ ነው የሚለው የሰው ልጅ እያለ ነው የሚያወራው ካያችሁት ክርስቶስ በንግግሮቹ ሁሉ የሰው ልጅ ሲል ራሱን እየጠቀሰ ማንካይንድ እያለ የሰው ልጅ እያለ ሰውነትን ነው ፈጣሪ የሚያስቀድመው ዘርን አይደለም ነገድን አይደለም ይሄ አይሁድ ነው ይሄ ግሪክ ነው ይሄ ጨዋ ነው አይለው አማሌቃውያንን ግደል ህፃናቱን ግደል ከብቱን ግደል ቤንያሚን ነታንያሁ ነው ያለው አስቡት አንቀበለው የእስራኤልን ጀኖሳይድ ሚሽን አንቀበለው ዳዝ ማደር አሜሪካ ብትደግፋል ለጊዜው ነው ከአሜሪካም ኢትስ ማተር ኦፍ ታይም አሜሪካ ውስጥም ብዙ ህዝብ አሜሪካ በስሜ አትነግድም ናት ኢን ማይ ኔም የሚል ክሪቲካል ማስ እየተፈጠረ አሜሪካ ይሄ ጭፍን የሆነ የእስራኤል ድጋፍ ጭፍን የሆነ የጀኖሳይድ ድጋፍ ማቆም አለበት እየተባለሽ ነው እዚህ ሀገር ዲሞክራሲ አለ ነው ያለበት ሀገር እኮ ነው አሜሪካ ማለት ዲሞክራሲ አለ ህዝቡ ፓወሩን ይዟልም ህዝቡ ሞር ያወቀ የእስራኤልን ጨፍጫፊነት ገዳይነት ህፃናትን መጨፍጨፍ ያወቀ ሲረዳ ሰማተር ኦፍ ታይም ይሄ ጽፍን የሆነ ድጋፍ ይቀራል አሁን ለጊዜው አብዛኞቹ በዚህ በዛዮኒዝም በጁሽ ገንዘብ ያላቸው እነሱ ናቸው ፓወሩን ይዘውታል ኮንግረስ ሎቢ ያደርጋሉ ሰማተር ኦፍ ታይም የጊዜ ጉዳይ ነው ህፃናት እየገደልክ በጋዛ እንደ ሲቲ ኦኩፔሽን አንደር ኦኩፔሽን ይዘ አፍነ መጠጥ ምግብ እየከለከልክ ህዝብን በመቶ ሺህ የሚቆጠሩ ህዝቦችን በባርነት እያኖርክ ስትፈልግ ስራ ትሰጣቸዋለህ ስትፈልግ እንደዚህ ሬሽን ተወረውርላቸዋለህ
ستفعلك دمو كاربت ومن يفصل أنا تاتشون يقدلك وده سينا برها هيرو يالك إنده زيانا قفو يسرى سماتة رفتاي ما تقويم نقرال سماتة رفتاي يكزي قدين يكزي قدين يا عمالك تيوري يتكسك عمالك عويان قدل ولون يالي يالك هس آناتن indiscriminately يقدلك متقتل بتيلم إيه بهير تنينت يهونك زي كومل إيه هاي ما نو تنينت ethno religious بنقدم بهاي ما نو تم تتعبكو يتسرع state زرنيا state شاف شافي state يقزي قدام يقزي قدام يقزي قدام we are humans first ناسا وجنا ياتو سي عام امرو قال يالوت ياتو النزين قدل نو يالو النزين شفتف نو يالو جست نغداوي ماننتاچو سلاتليه بچا نغداوي ماننتاچو سلاتليه بچا قدل ياله نو ايه كزي بلاي جينوسايد الوي كزي بلاي چكانه الوي كزي بلاي چفچفا كزي بلاي نورنينت الوي انيا سوچ نن مجمريا اندزي عينت كفو اسرارنا نفلق نقاومال በትግራይ ሲሆን ወንጀል ከሆነ በአማራ ሲሆን ወንጀል ከሆነ በፍልስጤም ሲሆንም ወንጀል ነው ትግራይ በማንነቱ አው ትግርኛ ተናጋሪ እየተባለ ባርማጭ በአክሱም በአክሱም ሲሆን በሀገረ ሰላም በማይጨው በአድግራት በአጋመ ትግርኛ ተናጋሪ ጁንታ እየተባለ ገበሬው ሞፈሩ እየተነጠቀ ኢንዱስትሪያል ስኬል እየተደፈሩ በድሮን በተለያየ ነገር እየተጨፈጨፉ ትግራይ ይለቅ እየተባለ እየተጨፈጨፈ አማራ ላይም እንደዛው አው ነፍጠኛ እየተባለ በድሮን በተለያየ አግባብ ሚጨፈጨፍ ይሄን ግፍ ካወገስክ በማንነት አልጠቃም ካልክ ፍልስጤም ጋር መተ ያንኑ የሞራል ሚዛንን ይዘ ፍልስጤምን በማንነቱ አማሌቅ ስለተባለ አማሌቃዊ መጥፋት አለበት ተብሎ መጽሐፍ ቅዱስ እየተጠቀሰ ህፃናቱ ይገደል የሚለውን መቃወም አለበት አው የሞራል ኮፍያ ትግራይ ላይ ወይ አማራ ላይ ብቻ አይደለም መስራት ያለበት ፍልስጤም ላይ መስራት አለበት ጄኖሳይድን ካወገዝክ የትግራይ ጄኖሳይድን ስታወግዝ የአማራ ጄኖሳይድን ስታወግዝ የፍልስጤም ጄኖሳይድን የህፃናት መገደል ማውገዝ አለበት አው ሰው መሆን አለበት አይነህ መብራት አለበት ሁሉንም በኩል ማየት አለበት አይ አም ሂዩማን ፈርስት ማለት አለበት አይ አም ሂዩማን ፈርስት ማለት አለበት ዛሬ ብዙዎቻችሁ እያዩዋችሁ ነው ሃይማኖታዊ አድሎ ይዛችሁ ከትግራይ ወጣችሁ ያ ሁሉ ጭፍጨፋ ያ ሁሉ ግፍ ተፈጽሞባችሁ ተጋሩ ትግራዋይ ወይ ደግሞ አጋዚያን አበሾች በትግራይ ምድር ያላችሁ ያ ሁሉ ግፍ በድሮን ረሃብን ዌፐናይዝ አርገው ጾታዊ ጥቃትን ዌፐናይዝ አርገው የኢትዮጵያን ተቋማት ቴሌኮሙኒኬሽን ኔትወርክ ዌፐናይዝ አርገው በዛ ደረጃ 10% ህዝብ አጥፍተው ሲያበቁ እንደዛ ነግፍ ከተፈጸመ በኋላ መድኃኒት ከልክለው ኦርጋን ፌል እንዲያርግ በትግራይ ውስጥ ኦርጋኑ ፌል ያርገ በ10ሺ የሚቆጠር ዜጋ አለ የኪድኒ ፌለር የገጠመው የጉበት ፌለር የጣፊያ ፌለር ቢኮዝ መድኃኒት ተከልክሎ ነበር ታቃላችሁ እንደዚህ አይነት ግፍ ተፈጽሞ በዛሬ እስራኤልን ስደግፍ ትንሽ ለታስቡ ይገባል እንዴት እስራኤልን ተደግፋላችሁ? እንዴት በነገዳዊ ማንነት ራሱን አቋቁሞ እስራኤል ያይሁድ ነገድ ያይሁድ እምነት ሀገር ነው ብሎ አረቦችን እየጨፈጨፈ አረብ በመሆናቸው ብቻ እስላም በመሆናቸው ሙስሊም በመሆናቸው ብቻ አማሌቃውያን ፍልስጤማውያን በመሆናቸው ብቻ ህፃናታቸው ሳይቀር እየተገደሉ ወደ ሲና በረሃ ይሄዱ ከጋዛ ይውጡ የሚለውን ይሄ ስቴት ፖሊሲ ጄኖሳይዳል ፖሊሲ እንዴት ተደግፋላችሁ የጄኖሳይድ ሰለባ ከሆናችሁ ተጋሩ ትግራይ ውስጥ ያላችሁ ወገኖች አማራም ውስጥ ያላችሁ ወገኖች አማራ የዘር ጭፍጨፋ እየተፈጸመብኝ ነው ትላል አይደል እየዋሸካለሆነ ስርዓታዊ የሆነ የዘር ጭፍጨፋ እየተፈጸመብኝ ነው ማንነቴ ተለይቶ በማንነቴ እየተገደልኩ ነው በማንነቴ ወደ አዲስ አበባ አትገባም እየተባልኩ ነው እያልክኮ ነው እንደዛ ብለህ ስታበቃ በማንነታቸው የሚገደሉ አረቦችን
በማንነታቸው የሚገደሉ ፍልስጤሞችን እሰይ ደግ አረገ እስራኤል እንኳን ጨፈጨፈ እንኳን ህፃናትም ገደለ መጻፍ ቅዱስ ይላል እግዚአብሔር ስለሚያዘን እንኳን ገደለ ብለህ በንያሚን ነታንያሁ እንደሚለው አንተም በጭካኔ በትር ወገኖቼ በጀኖሳይድ እየተጨፈጨፉ ነው ይያልክ ሌሎች ወገኖች በጀኖሳይድ እንዲጨፈጨፉ ፕሮሞት ለምን ታደርጋለህ ሚዛንህ የከሸፈ ነው ሚዛናዊ አይደለህም ግብዝ ነህ አጨበረባሪ ነህ ዋሾ ነህ አየህ አማራ ላይ ጀኖሳይድ ከሆነ ትግራይ ላይ ሲሆን ጀኖሳይድ ከሆነ ፍልስጤም ላይም ሲሆን ጀኖሳይድ ነው አማሌቃውያን ላይም ሲሆን ጀኖሳይድ ነው ሚዛንህ እኩል መሆን አለበት ለዛ ነው ብሔርተኝነት አያዋጣህም አያም ሂውማን ፈርስት በል ለሰውነት ታገል የሰውነት ጥግ ያዝ የሰውነት ውሃ ልክ ሁን ሰውነትን አስቀድም ሰው ነው ይበል ለህፃናት ራራ ልጆች አላችሁ ብዙዎቻችሁ ብዙዎቻችሁ ልጅ ወልዳችኋል ነገር ግን ልጆች ሲታረዱ እንባ አታፈሱም አዘኔታ የላችሁም በጣም ነው የምትገርሙኝ በስመ አብ ወወልድ ወመንፈስ ቅዱስ በጣም ነው የምትገርሙኝ በጣም ነው የምትገርሙኝ በእውነት ነፍስያዬ ትጠየፋችኋለች ትጠየፋችኋለች ነፍስያዬ ብዙዎቻችሁን ብዙዎቻችሁን አማራ ላይ ሲሆን ቡራ ከረዩ ትላላችሁ ትግራይ ላይ ሲሆን ቡራ ከረዩ ትላላችሁ አማሌቃውያን ላይ ሲሆን ፍልስጤማውያን ላይ ሲሆን ግን ምንም አይመስላችሁ ጭካኞች ናችሁ ክፎች ናችሁ ግብዞች ናችሁ ፈጣሪ የሰራችሁን ይሰጣችኋል ፈጣሪ የሰራችሁን ይሰጣችኋል ስማተር ኦፍ ታይም የጊዜ ጉዳይ ነው የጊዜ ጉዳይ ነው ጥቅስ እየጠቀሱ አንደኛ ሳሙኤል ምዕራፍ 15 ቁጥር 3 ይያሉ ሁሉንም ግደል ህፃናትንም ግደል ከብት ግደል ምንም አታስቀር ይያሉ ነው እየተፈጸፈው ያሉት ባይ ዘ ሴም ቶክን ነው ኢትዮጵያ ውስጥም ግፍ እየተሰራ ያለው አማራ የተባለ እንዳትምር የአማራ ከብት ካገኘም እንዳትምር አውራ ጎዳና ላይ ያ ነው የሆነው ሸዋ ውስጥ ስለዚህኛ ግሎባል ፖለቲካል ኦፕሬተርስ ነው መሆን ያለብን እንደ ሰው ነው ምክንያቱም ይሄ አስተሳሰብ እስከ ቀጠለ ድረስ የብሔር አስተሳሰብ የነገድ አስተሳሰብ የዘር አስተሳሰብ የኔ ዘር ነው ምርጥ የኔ ዘር ብቻ ነው መኖር ያለበት የሌላው ዘር መጥፋት አለበት የሚለው ነገር እስካለ ድረስ እመኑኝ ዓለም ሰላም አይኖራት እናንተንም ይበላዋል ወደ ውስጣችሁ የምታረጉት ነገር ይበላችኋል ይመስላችኋል እንጂ ውስጣችሁ መብላቱ አይቀርም ራሳችሁን ያማችኋል የጊዜ ጉዳይ ነው ራስን በልተን ነው የምትሞተው ምክንያቱም ስንፈጠርኛ ሞራል አለ ፈጣሪ የሞራል ካባ ሰጥቶናል ፈጣሪ የሞራል ልዕልና ሰጥቶናል ሁሉንም በኩል እንድናይ አንዳችን በአንዳችን እንዳንጨካከን ረድቶናል ፈጣሪ ግደል አይል ህፃናትን እረድ ይሄ ክፉ የሆነ የሰይጣን አካሄድ ክፉ የሆነ የዘረኝነት የጭካኔ የሞራል አልባነት አካሄድ ስለዚህ ይሄንን በደም እናስተውል ኤትኖ ሪሊጂየስ ስቴት ዲስ ጂውሽ ስቴት ይላችሁ እኔ በሆሎኮስት ምክንያት የእስራኤል ስቴት መፈጠሯ ጀስቲፋይድ ነው ላለሁ እኔ ይሄ እኔ ግል ፐርስፔክቲቭ ነው እስራኤል እንደ ስቴት መቋቋማ ኢትስ ጀስቲፋይድ በቃ ምክንያቱም በጣም ጭፍጨፋ ነበር አይሁዶች በአውሮፓ ሀገር አልባ ተደርጓል ስለዚህ ታሪካዊ ቦታ ተፈልጎ በፓሊስታይን ምድር ዛሽ ቦታ ላይ መቋቋሙ ችግር አለብሩ ከዛ በኋላ የፈጸሙት ነው ግፍ ከተቋቋሙ በኋላ ግን ፍልስጤሞችን በቀያቸው በገዛ ሀገራቸው ሬፊጂ አርገው በገዛ ምድራቸው መጻተኛ ግዞተኛ ይሄ ተቀባይነት የለው እኛ ሀገር ያለው ኮሱ እኮ ሰው ቋንቋውን ምናምን ያስፋፋ ችግር የለውም ባህሉን ያስፋፋ ችግር የለው ነገር ግን በእኛው ሀገር ላይ መቱ ላይ ነቀም ጅማ ላይ መጥቶ አይ ይሄ የኦሮሞ ነው ሌሎቻችሁ መኖር ትችላላችሁ ከተናደድን የአይናችሁ ቀለም ያላማረን ጊዜ ግን ያው እናፈናቅላችኋለን እንገላችኋለን ግንባር ግንባራችሁ እንላለን በወለጋ የተካሄደው ማለት ነው
بأورومو تشروتا ننور زند تقدد same thing أني يتمالي لكم ما تون يتولي لكم جمالين ينبركت نكمت لينو أونك سيمتا وياني سيمتا نكمت لينو ينبركت هكري لينو ينبركت يراسي مدرنو أورومو يدلو all of a sudden ما تو هكري يدلو مالي أني بچين يدلو ميلينو چنن باسر ميلينو من نكوتر ethno state no yo oromo state no ale ba awaj malen ba heg malen keza bala yenyan kwankwa amarnya nda nitekam arege enyan neftenya yale mashamaqaq jemere abzanyochachinin gamisun wada addis aba ndi seddet gamisun ka hager ndin nota adarege the same logic no awon israel mitetekamon logic no oromia mitekam the same logic ጦርነት ሲመጣ ህፃናትን ነው የሚገለው የኦሮሞ ልዩ ኃይል አውራ ጎዳና ላይ ህፃናትን ነው የገደለው ሸገር ሲቲ ላይ ህፃናትን ነው ለጅብ የሰጠው ማጀቴ ላይ ላስታ ላይ የህፃናትን ብልት ነው የቆረጠው ዘ ሴም ሎጂክ ነው ብሔርተኝነት ሂዶ ሂዶ ፋሺስት ነው የሚሆነው ፋሺስት ነው የሚሆነው ይሄ ነው በቃ አሁን እስራኤል ፍልስጤሞች ላይ የምታረገው ነው የሚያደርገው ሁሉም እኛ ላይ የሆነው ያን በቃ እኛ ላይ የደረሰው ነው ፍልስጤሞች ላይ የሚደርሰው በተለይ ኦሮሚያ ውስጥ ምን ኖር ነን ኦሮሞች እንደኔ ያሉት ላይ የደረሰው ነው ኤግዛክትሊ ራሱ ነው ዛሬ ፓለስታይን ምድር ላይ እስራኤል የሚባለው ጂውሽ ስቴት ፍልስጤሞችን የሚያደርገው የሚጨፈጭፈው እኛ ላይ የደረሰው ለዛ ነው ሲምፓታይዝ አረጋለሁ ነው በሰውነት ብቻ አይደለም ከኔ ጋርም ተመሳሳይ ነገር የደረሰባቸው ስለሆነ ነው የሚያሳዝኑኝ ኦፍ ኮርስ በሂማኒቲም ትልቅ አዘኔታ አለ እኔ እንደ ቹቹ አማራ ክልል የተወለድኩ ቢሆንም ፍልስጤም ላይ የሚደርሰውን ግፍ አወግዝ ነበር ልንገራችሁ ኦሮሚያ ላይ ስለተወለድኩ የኦሮሚያ ሰው ስለሆንኩ አይደለም ሰውነት ጋር እንምጣ ኮመን ዲኖሚኔተራችን ሰውነት ነው ጋይስ የሚሻለን ሰውነት ነው በሰውነት እንስማማ ለምንድን ነው ሰውነትን ማትፈልጉት ሰውነት ይሻላል በሉ እስቲ ሪሊ ሰውነትን የምትመርጡ ሂማኒቲ ይሻላል ሰውነት ይሻላል በሉ እስቲ ሰውነት ይሻላል በሉ ሰውነት ይሻላል በሉ እስቲ ሰውነት ይሻላል ሂማኒቲ ሰውነትን የምትመርጡ ሰውነት ይሻላል በሉ yes humanity first humanity first ማንት ሰውነት ይሻላል yes ሰውነት ይሻላል በሉ አይሻልም ይላሉ አያችሁ ሰውነት አይሻልም ይላሉ ሰውነት ይሻላል ሰውነት ይሻላል በሉ ገደል ግባ ሰውነት thank you ሰውነት ይሻል ታፕ ታፕ አድርጉ እስቲ ኮመንት ልዝጋና 10000 አስገቡት ከዛ 10000 ስታስገቡት ሰዎች አስገብተን እናወራለን ዲስከስ እናደርጋለን ዲስከስ እና ዛሬ ስለ አማሌክ ቲዮሪ ነው የምናወራው አማሌክ ቲዮሪ የሚባላል አማሌክ ቲዮሪ አማሌክ ቲዮሪ ቤዚክሊ መጽሐፈ ሳሙኤል ቀዳማዊ አንደኛ ሳሙኤል ራፍ 15 ቁጥር 3 ን ይጠቅሳል ጀኖሳይድን ጀስቲፋይ አድርጋል ቲዮሪው ያ ነው እግዚአብሔር አዞኛል ጻናትን ግደል ብሎኛል እግዚአብሔር ጻናትን ገላለሁ ካልገደልኩ እግዚአብሔር ይቆጣኛል ፍልስጤማውያንን ጨፍጭፍ ብሎኛል እግዚአብሔር ፍልስጤማውያንን ጨፈጭፋለሁ ካልጨፈጭፍኩ እግዚአብሔር ይቆጣኛል የፍልስጤማውያንን አህዮች የፍልስጤማውያንን ግመሎች የፍልስጤማውያንን ግደሮች ላሞች ፈረሶች ግደል ብሎኛል ካልገደልኩ እግዚአብሔር ይቆጣኛል ይሄ ነው አማሌክ ቲዮሪ አማሌክ ቲዮሪ ይባላል ሪድ ኢት አፕ አንብቡት አማሌቃውያንን ምታ ብሎኛል ይሄው ቃሉ ታፕ ታፕ አርቁ 10 ሺህ ካስገባችሁ እንወያያለን ይሄው ለ መጽሐፈ ሳሙኤል
ቀዳማዊ አንደኛ ሳሙኤል ምዕራፍ 15 ቁጥር 3 የሰራዊት ጌታ እግዚአብሔር እንዲህ ብሏል ብሎ ነው ሳሙኤል ለሳኦል የሚነግረው ተብሎ የተጻፈው። ማንደ ጻፈው ለምን እንደተጻፈ እግዚአብሔር ይወቅ ፈጣሪ ይወቅ። እኔ ማቀው ፈጣሪ ቃል በቃል እንዲህ እንደማያደርግ 100% ሹር ነኝ። እኔ ማቀው ፈጣሪ የሚራራ ለዳሃደጎች ለእጓለማውታዎች ለሙት ልጆች የሚያዝን እንጂ እጓለማውታ የሚፈጥር አይደለም። አባቶችን ገሎ ህፃናትን እጓለማውታ የሙት ልጆች የሚያደርግ ህፃናትንም ጨፍጭፎ አባቶችን ቆዛሚ ልጆቻቸውን የተነጠቁ የሚያደርግ ሚዝሪ የሚወልድ ሚዝሪ ዲስትሪቢዩት የሚያደርግ ሚዝሪ ማኒፋክቸር የሚያደርግ አምላክ የለኝም። እንደዛ አይነት አምላክ የለኝም። አዳምጡ። አሁንም ሄደ አማሌቅን ምታ። ያላቸውንም ሁሉ ፈጽማ አጥፋ። አትማራቸውም ወንዱንና ሴቱን ብላቴናውንና ህፃኑን በሬውንና በጉን ገመሉንና አህያውን ግደል። ይሄን የጠቀሰው ቤንያሚን ኔታንያሁ የእስራኤሉ ቺፍ ይሄንን ጠቅሶ ነው ፍልስጤምን ካርፔት ቦምብ እያደረገ ህፃናትን እየገደለ ያለው። ይሄ ለእናንተ ትክክል ነው? ትክክል ነው? ይሄን ነው ምን ጠይቀህ ያለ ነው። Thank you.